ብስም ላህ አሰላሙ አለይኩም ወረህመቱላሂ ወበረካቱ። አስባሕተ ሙጀድደን ዳግም አንግተሃል። ንጋትን ማግኘት መታደለው። ከጥቂት እንስሳዎች ውጭ ሁሉም ንጋትን በደስታ ይቀበለዋል። እንዴት አደርግ ሰላም አደርሽ በመባባል ውሎ እንዲያምርለት በመመኘት ሰላም አውለኝ በማለት ሁሉም ወደ ሥራው ወደ ዓላማውና ቀጠሮ በማለዳ ይከንፋል። ንጋትን ካገኘህ በአላህ ፍቃድ እድሉ ያንተ ነው። ሁሉም በእጅህ ነው። አንተ በቀደድከው ቦይ ሁሉም ይፈሳል። ውሉህን ያማረ አድርገው። አላህ ያገዘን። አስባሕተ ሙጀድደን ዳግም አንግተሃል። የዚህ ፕሮግራም ዋናው መልእክት ከፕሮግራሙ መጨረሻ ላይ ስለሚገኝ ሙሉውን ፕሮግራም እንድትከታተሉ ጋብዘናችኋል። ዶክተር ዘይኔ ከቦታው በመገኘት አስባሕተ ሙጀድደን ክፍል ሁለት ፕሮግራም በዶክተር ዘይኔ ችግር አስባሕተ ሙጀድደን የእንኳን ደህና አደራችሁ ፕሮግራማችን ነው። ይህ ፕሮግራም በአላህ ፍቃድ ክፍል አንድ ተሰርቶላችኋል። ይህ የክፍል ሁለት ፕሮግራማችን ነው። እንግዲህ እዚህ በጀርባ የምታዩት የዑመር መስጂድ አካባቢ ላይ እንገኛለን። ዑመር መስጂድ ብዙ ችግሮች ነበሩ። እሱ ነገር ተስተካክሎ የኢንጂነር ታክለ ኡማ እዚህ በቦታ በመገኘት ሌሎችም ኡስታዞቻችንና ዳዒዎች በመገኘት የራሳቸውን ስራ ሰርተው ሁሉ ነገር ተስተካክሏል። አልሐምዱሊላህ ረብል ዓለሚን። አስባሕተ ሙጀድደን እንኳን ደህና አደራችሁ። ዳግም አንግተሃል ፕሮግራማችን ላይ በአላህ ፍቃድ ብዙ ነገሮችን እንዳስሳል። ከነዛ መካከል በአላህ ፍቃድ እንግዲህ የጧትን ትልቅ ጸጋ እያወሳን ስለ አላህ ሱብሓነሁ ወተዓላ ስለሰጠን ነገር እያመሰገን ስላጣነው ነገር ዱዓ እያደረግን የአላህን እየለመን ግባችን ልንደርስ ነው መልእክትን የሚያስተላልፍላችሁ። ከዛ ሪያዳ ወይም ደግሞ የስፖርት እንቅስቃሴዎችን ትንሽ ትንሽ እያደረግን በአላህ ፍቃድ ምናልባት በስቴፕ ምናልባት የእናንተን ስሜት መረዳት ከጀመርን በኋላ ምን መስራት አለብን፣ በቤት እንዴት መስራት አለብን፣ ቀላል ስፖርት የሚሉትን ጉዳዮችን ወደ እናንተ የምናቀርብበት ጊዜ ይኖራል ብዬ አስባለሁ። አስባሕተ ሙጀድደን ዳግም አንግተሃል ፕሮግራማችን ነው። ቀጣይ ፕሮግራም ይኖራችኋል፣ ጋብዛችኋለሁ። መልካም ጊዜ። ይህ ዶክተር ዘይኔ ይሆናል። ብላ አልሐምዱሊላህ ሰላቱ ወሰላም ወዓላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ክብራትና ክብራን ወደ ዶክተር ዘይኔ ቲዩብ አባሎቻችን፣ እንግዲህ ንጹህ የሆነ ነገርን ማየት መመልከት ተፈጥሮን ማየት ሐቂቀተን ትልቅ ኒዓማ ነው። እንደምታዩት እንግዲህ በአላህ ሱብሓነሁ ወተዓላ ተፈጥሮ የተዋበ አካባቢ ላይ እንገኛለን። አባደገሞ የሚባል ወንዝ ነው፣ ብዙ ሰዎችን ገሏል ይባላል። እንግዲህ ያው አንዳንድ ጊዜ ቀደር ነገር ያመጣል። ለቂራአት የመጣ አንድ ደረሳም በሚገርም ሁኔታ እዚሁ ቦታ እንደ አላህ በቂራአትና በድርስና እያለሁ እለተ ሞቴን አድርግልኝ ነበር አለ ሱብሃንአላህ። ወደ ቤተሰቦቹ ሊመለስ የጎንደር ልጅ ይመስለኛል፣ ወደ ቤተሰቦቹ ሊመለስ አስቦ ነው እና ተጣጥቦ ልብሱን አጣጥቦ ሲዘጋጅ እዚሁ እንዳጋጣሚ እንዳለጠውና ወደዛ ገባ። ከዛም ያው እንግዲህ ይኸው ተፈጻሚ ሆኗል ማለት ነው። በሚገርም ሁኔታ እንግዲህ በሁኔታዎቹ እንዲህ አይቶ በመደሰት የሰው ልጅ ሐቂቃ እንደዚህ አይነት ኒዕማዎችን በማየት ጸጋዎችን
በመመልከት ውስጣችን ይረካል። ዚነቱ العين የአይን ሽልማት ይላሉ። የአይን ሽልማት ጥሩን ነገር خضراء ወይም አረንጓዴ ነገሮችን መመልከት ነው ይላሉ። እንዲሁም ደግሞ ጥሩን ነገር ለጆሮአችን ሚስማማ መልካም ነገር መስማት ለጆሮ ራስን የቻለ ምግብ ነው ማለት ነውና ልክ ለሆዳችን በልተን እንዲያጠነክረን ወይም ሙሉ አካላችን ፓወር እንዲኖረው ኃይል እንዲኖረው ምግብ እንደምንበላው ሁሉ ለነዚህ ህዋሳቶችም ደግሞ የሚያስፈልጋቸው ራስን የቻለ ደስታ ሊፈጥር የሚችሉ ነገሮችን መጠቀም ከኛ ይተበቃል ማለት ነው ኢንሻአላህ። ሰዎች ምናልባት ብዙሃኖቻችን ሶሻል ሚዲያ ላይ የማይጠቅሙ ነገሮችን በሰዓት በብዙ ሰዓቶች በመመልከት ግዜዎቻችንን እናሳልፋለን። አይናችንን እንግዲህ አሁን አላህ ይጠብቀን ብዙዎቻችን አሁን ሶሻል ሚዲያ ላይ ከሰራም ከምን ማንጻር ብዙ ትኩረት እናደርጋለንና ግን እንዲህ አይነት ቦታ እስኪ ዛሬ ለአይኔ ጥሩ ደስታ እንዲፈጥርልኝ ብሎ ወረድ ብሎ ጥሩ ቦታዎችን የሚቃኝ ሰው ብዙሃኖች ከዚህ ነገር የዘነጋንን እና አላህ ያነን ይወፍቀን ሁሌም በተፈጥሮች ያማረና የተዋበ ጊዜን እናሳልፋለን አድርገን ያአላህን ትልቅ ኒዓማዎችና ስለ አላህ ደግሞ አይተን ምን ደስት በቃ ያአላህን ትልቅ ስራዎች አይተን አላህን ትልቅነቱንና ጥበቡን ምናይበት ጊዜ እንዲኖር አተመና ለኩም الخير ان شاء الله በዚህ አይነት መልኩ እንደነገርኳችሁ ጤና ብሎ ማለት ትልቅ ጸጋ ነው ይላል ረሱ ሰለላሁ ዐለይሂ ወሰለም። እንደነገርኳችሁ አይናችንን ሰውነታችንን አካላችንን የመጠበቅ ግዴታ በእኛ ላይ ነፍስን የማስደሰትም ግዴታ አለብን። ባለፈው ለመናገር እንደመከርኩት አሲሐቱ ታጁን ጤንነት ራስ ዘውድ ነው ለአላ ራስ ለአሲሐ ይላሉ። ከጤነኞች ላይ ያለች ትልቅ ዘውድ ናት ይላሉ። ላያራሀ ኢላ ለመርዳ በሽተኞች ቢሆን እንጂ እቺን ጸጋ ይመለከታትም ይላሉና ኢንሻአላህ ራሳችንን በማስደሰት ጥሩ ጊዜ በማሳለፍ ለቤተሰብም ለኛም ጥሩ ጊዜ እንድኖረን መኝላችኋለሁ። ከአባ ደገሞ የተላለፈላችሁ ልዩ መልእክት ነው። ይሄ ዶክተር ዘነቲብ ነው። በያላችሁ በሰላማችሁ ያብዛላችሁ ወኢላ ሊቃኢን አኸር ወሰላሙ አለይኩም ወራህመቱላሂ ተዓላ